ምርኔ በከለ ህይወቴ ቀቀፈ ክፉ ደዌ ሰፍኖ ህዝባችን ሲሰቃይ በጠቢባን ዘዴ በማኞች ለመና በመላእክት ምልጃ በፈጣሪ ፈቃድ ቆሻሻ ሲቃጠል ዘመኑ ሲጣጠን ወረሽኙ ጠፋ እንደ ጭስ ፈነ ደዌው ከምድር በልመን በየትኛው ጭስ ነው መቼ ነው የሚበልነው እንዴት ነው የሚጠፋ የዘርተው የልክት ከመደን ቆርዳ የትኛው ቀነች የመዳን ቀጠሮ ደመናው ተገልጦ ፀሐይ ፈክታ ወጣ ጭስ አመዱ በኖ ቆሻሻችን አሮ ደምቀን ምንታየው የምስኪናን እንባ የንጹሐን ሮሮ በሳቅ ተቀይሮ መቼ ስማናን ተወመጀን የሰማዩ ጌታ ያሰረን ንግረሙ የተበተበን መጥሮ ድግግም ፍፍታ ክፉ ለማን ምታ በሚካኤል አድባር በህዳር 12 ለስምህ ምስጋና ለስምህ ውዳሴ ያደረው ቅዳሴ መንበረ ጸባኦት ደርሶ ጽርሐ አርያም መቼ ይሆን የሚሰጠው በኢትዮጵያ ሰላም
Like, comment, share.